Beer Garden and Hotel. በከተማችን መሃል ከአዲስ አበባ ኤርፖርት 3 ኪሎ ሜትር ላይ የሚገኝ ባለ 3 ኮከብ ሆቴል ብዙ ሰዎች ግን ኮከቧን ሶበታል ይሉታል ምክንያቱም ጣፋጭ ሆኖ ባህላዊና የውጭ አገር ምግቦችን በቃታቸው በተመሰከረላቸው ሽፎቻችን አዘጋጅተን እናቀርባለን ስንቶቻችሁ ናችሁ Beer Garden መኝታ ክፍሎች እንዳሉት የምታቁት ከ30 በላይ መኝታ ክፍሎች አለን የድሮ ውበት ያላቸው በሀገር ውስጥ ምርት የተሰሩ በሀገር ውስጥ የጥበብ ስራዎች የተዋቡ ክፍሎችን ያገኛሉ ለረፍት ሲመጡ ከክፍሎት ጀርባ ያለውን ጸጥ ያለ በረንዳ በደንብ ተጠቀሙበት ከፈለጉም ባህላዊ ጎጆ ቤቶች አሉን የ24 ሰዓት ኢንተርኔት አገልግሎት አለሎት የ24 ሰዓት ጥበቃ ከርሶ ጋር አለ የሰላም እንቅልፍ ተኝተው ባት ቆጆ የቁርስ ቡፌና ባህላዊ ቡና ይጠብቀውታል ወደ ሀገር ቤት ለምትመጡ ወገኖች እናንተን ለመቀበል ሽር ጉድ ይያለን እንገኛለን 30%ም ቅናሽ አድርገናል ለዛሬ ካልሆነን ለመቼ ልንሆን ነው Beer Garden ሲመጡ በርግጠኝነት በሁሉም ነገር ይደሰታሉ በመስተንግዷችን ይረካሉ Beer Garden በመሃል ቦሌ ላይ ጸጥ ብሎ የሚገኝ ሰላማዊ ሆቴል Beer Garden Hotel ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሳቱ ዜናዎች ተጀምረዋል የተጠናቀሩትን ዜናዎች ወደናንተ በማድረስ ባልደረባይ ድነቃቸው ተሾመ እኔ ይሰርካለም ቦጋለ እንዲሁም በመልክት ቋንቋው ዳዊት ኮሳይ ቆይታ እናርጋለን ወደ ቀዳሚ ዜና ተሻግረናል አሸባሪ ሸኔ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ በንጹሃን ዜጎች ላይ ጥቃት መፈጸሙን ያካባቢው ኗሪዎች ለኢሳት ተናገሩ እንደ አይን ማኞቹ ገለጻ በአካባቢው ያሉ የኢሳት የመረጃ ምንጮች በበኩላቸው አሸባሪ ቡድኑ ሰብል በመሰብሰብ ላይ ባሉ ኗሪዎች ላይ በከፈተው ተኩስ በርካታ ንጹሃንን ገድሏል የዜና እስከ ተጠናከረበት ሰዓት ድረስ 26 አስክሬን መሰብሰባቸው እነዚሁ በአካባቢው የሚገኙ የኢሳት የመረጃ ምንጮች አረጋግጠዋል አሸባሪ ቡድኑ ትላንታሳ 21 ቀን 2014 ዓ.ም ረፋር ከ3 ሰዓት ጀምሮ በሰብል ስብሰባ ላይ በነበሩ የደራ ኗሪዎች ላይ በከፈተው ተኩስ እስከዛሬ ማለዳ ድረስ 26 አስክሬን ሰብስበው መቅበራቸውን የአይን እማኞቹ ጨምረው ገልጸዋል። ከተሰበሰበው አስክሬን በተጨማሪ አስክሬናቸውን ማንሳት ያልተቻለ በርካታ ንጹሃን በየጥሻው መደቃቸውን የአይን እማኞቹ ተናግረዋል። የዞን አስተዳደርና ጸጥታ ጽፈት ቤት በበኩሉ አሸባሪው ሸኔ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ በንጹ አንዚጎች ላይ ጥቃት መፈጸሙን አረጋግጧል የጽፈት ቤቱ ኃላፊ አቶ አብርሃም ብራኑ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት በሽብር ቡድኑ ላይ በመንግስት የተቀናጀ ማጥቃት እየተካሄደ መሆኑን ቡድኑም ተስፋ በመቁረጥ ከመሸገበት ጫካ በመፈርጠጥ ላይ መሆኑን ገልጿል ሸኔ ለኦሮሞ ህዝብ እታገላለሁ ቢልም ኦሮሞን የገደለና ሀብቱን እየወደመ ይገኛል ያሉት ኃላፊው በመንግስት በሚወሰድበት እርምጃ በመበታተል ላይ ይገኛል ብለዋል ትላንት ምሽት በዞኑ ኢዳቡ አቦቴ ወረዳ ባለበት ቦታ እርምጃ የተወሰደበት የሽብር ቡድኑ ወደ ደራ ጉንዶ መስቀል ወረዳ በመፈርጠት ቁጥራቸው በውል ያልታወቁ ንጹሃንን በየቤታቸው በመግባት ገድሏል ነው ያሉት። በአሸባሪ ቡድኑ ላይ የሚወሰደው እርምጃ ይቀጥላል ያሉት የአስተዳደርና ጸጥታ ጽፈት ቤት ኃላፊው በአካባቢ ተጨማሪ ኃይል የተሰማራ በመሆኑ በአጭር ጊዜ ውስጥ ይደመሰሳል ብለዋል። አሸባሪው ሸኔ የኦሮሞን ህዝብ አንገት ለማስደፋት የሚሰራ ነው ያሉት አቶ አብርሃም የአካባቢው ህብረተሰብና ሚልሻ መግቢያ መውጫ እንዲያሳጣው ጠይቀዋል። በኢትዮጵያ በ56 ዞኖችና ልዩ ወረዳዎች ላይ የሚነሱ የአስተዳደር ወሰንና የማንነት ጥያቄዎች ላይ ጥናት ማካሄዱን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አስታወቀ። ኮሚሽኑ 12 ዞኖችና ልዩ ወረዳዎች የጸጥታ ችግርና በትስስር ማነስ ምክንያት ጥናት ማካሄድ አለመቻሉን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ገልጿል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ዛሬ በሰጠው ጋዜጣዊ መግለጫ በጥናቱ ያልተካተቱ አካባቢዎች ሀገራዊ ውጤቱን ሊያስቀይሩ የሚችሉ አለመሆናቸውንም አመልክቷል። ቢልሊን ባዩ ተጨማሪ አለው። ባለፉት አመታት በኢትዮጵያ የሚስተዋሉ ውስብስብ ችግሮችን ለመቅረፍ በሚል የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ተቋቁሟል። ኮሚሽኑ ከአስተዳደራዊ ወሰኖች አከላለል ራስን በራስ የማስተዳደር እንዲሁም
ከማንነት ጥያቄ ጋር የተገናኙ ችግሮችን በጥናት በመለየት ለሚመለከተው የመንግስት አካል ያቀርባል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከተቋቋመ ከ2011 ዓ.ም ተመረተ አንስቶ ያከናወናቸው ስራዎች በተመለከተ በሰጠው መግለጫ በአገር አቀፍ ደረጃ ጥያቄዎች የሚነሳባቸው 68 ዞኖችና ልዩ ወረዳዎችን ለመሸፈን አስቦ ከነዚህ ውስጥ በ56 ያህሎቹ ብቻ እንዳከናወነና ቀሪዎቹን ለመሸፈን የየአካባቢዎቹ የጸጥታ ችግር መኖርና የአመራሮች ትብብር ማነስ እንቅፋት እንደሆነበት አመልክቷል። በጸጥታ ችግር ምክንያት ያልተጠኑ አካባቢዎች በኦሮሚያ ክልል የወለጋ አራቱ ዞኖች የሚባሉ ናቸው። በትብብር ማነስ ምክንያት ያልተጠኑ አካባቢዎች በደቡብ ነው የሚገኙት። ደቡብ ላይ ያሉ ጋሞ የሚባል ዞን አለ፣ ጎፋ፣ ዳውሮ፣ ካፋ እና የጉራጌ ደግሞ በከፍል ያልተጠኑ አካባቢዎች እነሱ ናቸው። በተደጋጋሚ የሚመለከታቸውን የክልሉን የዞኖቹንም ጨምሮ ትብብር እንዲያደርጉ ኮሚሽኑ በአካልም በመንቀሳቀስ በስልክም በመጻጻፍም የሚመለከታቸውን አካላት ደግሞ በዚህ ጉዳይ ላይ አስፈላጊ ትብብር እንዲያደርጉ እንዲገፋፉ በማድረግም ዝርዝር ስራ ሰርተዋል። ነገር ግን አጥጋቢ ውጤት አይደለም የተገኘው። በዛ ምክንያት ትብብር ሳይደረግ ስለቆየ ነው። እነዚህ በተቡብ ላይ ያሉ በዋናነት ማለት ነው። አማራ ክልልም የተወሰኑ ቦታዎች አሉ። በቤንሻንጉል ጉሙዝም እንደዚሁ የተወሰኑ ቦታዎች አሉ። ለማጥናት ተሞክሮም ያው የጸጥታው ችግር ከፍተኛ ስለነበር በወቅቱ ተአማንነት ያለው መረጃ ለመሰብሰብ የተቸገርንባቸው ጉዳዮች አሉ። ስለዚህ ጥናቱ መካተት ሲገባው ያልተካተቱ አካባቢዎች በጸጥታና በትብብር ማነስ ነው ሲጠቃለል። በርካታ ምሁራንና ተመራማሪዎች በስፋት የተሳተፉበት ይህ የጥናት ውጤት በአገር አቀፍ ደረጃ የሚነሱ ጥያቄዎችን የሚፈታና ለቀጣይ ትውልድ የሚሸጋገር እንደሆነም ኮሚሽኑ ጠቁሟል። ችግሮች ተለይተዋል፣ ለእያንዳንዱ ማለት ነው። ለአስተዳደር ወሰን፣ ለማንነት፣ ለአስተዳደር የራስን በራስ ማስተዳደር እና የህግና ፖሊሲ ጉዳዮችን የሚመለከቱ ችግሮች ተለይተዋል። የችግሮቹ መንስኤ ተለይተዋል፣ ምክንያቶቹ ተለይተዋል። ደግሞ ለእነዚህ ነገሮች የሚሆኑ ምክረ ሀሳቦችም የለየናቸው አሉ፣ የተለዩ አሉ። እነዚህ ነገሮች ግን ገና በውይይት ማዳበር አለብን። ውይይት አለ ያልነው ሰፊ ውይይት ነው የምናካሄደው፣ የህዝብ ውይይት ነው የምናካሄደው። ውይይቱን ደግሞ የምናካሄደው በአዋጁ ላይ ተመስርተን ነው። ስለዚህ እነዚህን ነገሮች ሳናካትት ሳናዳብረው በደንብም ሳናስፋፋው አሁን ግኝቱን ዲክሌር ማድረግ አግባብ አይሆንም። በዚህ ምክንያት ነው ጥቅል ያደረግነውና ሰነዶቹ ብዙ ነገሮችን የያዘ ነው። እንግዲህ ከኛ የሚጠበቀው የማያዳግም መፍትሄ፣ ዘላቂ የሆነ መፍትሄ መስጠት ስለሆነ እሱን አድሬስ በሚያደርግ መንገድ የተሰናዳ ሰነድ ነው ያለው። ጥናቱ ስታንዳርዱን የጠበቀ ጥናት ነው የተካሄደው። ያልተካተቱ ቦታዎችን እንደገና እናጠናቸዋለን ያልነው ጭብጡን ላስቀይር ይችላል፣ ግኝቱን ላስቀይር ይችላል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከተቋቋመበት ዓላማና ኢትዮጵያ ካለችበት ነባራዊ ሁኔታ አንጻር የሚጠበቅበትን ኃላፊነት እየተወጣ አይደለም በሚል የሚነሳውን ቅሬታ በተመለከተ ኮሚሽኑ ምላሽና ማብራሪያ ሰጥቶበታል። የሰሩ ጥናትና ምርምሮች የሚታዩ አይደሉም። በጣም ብዙ ጊዜ በፕሮሰስ ላይ ያተኩሩ ስለሆኑ ኮሚሽኑ ምን ሰራ፣ እስካሁን ምን ዴሊቨር አደረገ፣ ከተቋቋመ ጀምሮ ምን ችግሮችን ፈታ የሚሉ ጥያቄዎች በተደጋጋሚ የሚነሱት ከሚሰራው ስራ ባህሪም አንጻር ነው። ችግሮችን በዘላቂነት ለመፍታት ተብሎ በአዋጃችን የተቀመጡት አንደኛው ጥልቅ ጥናትና ምርምር መስራት አለበት። ያ ጥናትና ምርምር ደግሞ አሳታፊ፣ አካታች፣ ገለልተኛ፣ ሳይንሳዊ መሆን አለበት ነው የሚለው። በዛ መሰረት ያን ሂደት ተከትለን መሄድ ስለነበረብን ምናልባት እስከዛሬ ሰርተን ዴሊቨር ያደረግነው ነገር የማይታይ ነው የሚሆነው። በፕሮሰስ ላይ የተመሰረተ ስለሆነ ኮሚሽኑ እስካሁን ከተቋቋመ ምን ሰርቷል የሚሉ ተደጋጋሚ ጥያቄዎች ይነሳሉ። ስለዚህ ከተሰጠው የስራ ባህሪ አንጻር መታየት አለበት ከሚል አንጻር ነው። ስለዚህ በየቀኑ የሚመጡ ለእያንዳንዱ ጉዳዮች ጥናትና ምርምር እያደረገ ምክር ሀሳብን አይሰጥም። ነገር ግን በአጠቃላይ ችግሮችን በዘላቂነት ለመፍታት የሚያስችል ምክር ሀሳብ ጥናትና ምርምርን አድርጎ የሚመለከታቸውን አካላት እና ባለድርሻዎችን አሳትፎ ምክር ሀሳብ ይሰጣል። በዛ መልኩ ቢታይ በጣም ጠቃሚ ይሆናል። እየተካሄደ ያለው ጥናትና ምርምር አሁን ኦልሞስት እየተጠቃለለ የመጀመሪያ ፌዝ ጥናትና ምርምር ነው አድርገናል ያልነው። ይሄም አገር አቀፍ የዳሰሳ ጥናት ነው ብለን ነው ስናወራ የነበረው። በዛ መልኩ የመጀመሪያው ፌዝ
ተጠቃሎ ገብቷል። አሁን ምናልባት አሁን የሚቀረው ከየክልሉ የየክልል ሪፖርቶች ናቸው ሊቀሩ የሚችሉት። አገር አቀፉ የተጠቃለለው ሪፖርት መጥቷል። ነገር ግን ይሄ የጥናትና ምርምር የመጨረሻ ነው ማለት አይደለም። ሰሞኑን በማህበራዊ ሚዲያ በኩል ኮሚሽኑ ባገኘው ጥናት መሰረት ኢትዮጵያ በ20 ክልሎች እንደ አዲስ ለተዋቀር ነው በሚል የሚሰራጨው መረጃ ሐሰት መሆኑን አስገንዝቧል። ሰሞኑን የወጣው የተባለው እኛም ሰምተናል። በፌስቡክ ነው የተለቀቀው የሚለውን ሰምተናል። ይሄ ከኛ ጋራ ምንም ግንኙነት የሌለው ነገር ነው። እናንተ እንዳያችሁት እናንተ እንዳነበባችሁት እኛም ያነበብነው እኛም የሰማነው እንጂ ከኛ ጋራ ምንም ግንኙነት የሌለ ነገር ነው። ስለዚህ ይሄ ነገር መወገዝ የሚገባው ትክክል ያልሆነ ምናልባትም ለመረበሽ ችግር ለመፍጠር የተፈበረከ ሐሳብ ነው ብለን ነው የምንወስደው ያለ እንጂ ከኛ ጋራ ምንም ግንኙነት የለውም። ኢንፎርሜሽኑ ያው እኛም አለን እናንተ እንዳነሳችሁት አንዳንዶቹ እንደውም ሲገልጹ በጣም በቃ ከኮሚሽኑ የወጣ ነገር አድርጎ ከኮሚሽኑ የቀረበ ነገር አድርጎ ካርታ እንደዚህ ለማድረግ ተለያየ ብዙ ትንታኔ ውስጥ ገብተው ኮንፊውዥን ብጅታ የሚፈጥሩ አካላት እንዳሉ ሰምተናል። ስለዚህ ይሄ ከኮሚሽኑ ጥናት ጋር ምንም ግንኙነት እንደሌለው ህዝቡ ማወቅ አለበት። ያስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከሰባ በላይ ተመራማሪዎችን በማሳተፍ ከታችኛው የማህበረሰብ ክፍል ጀምሮ የተገኘውን የጥናት ውጤት ከባለድርሻ አካላት ጋር ውይይት በማድረግ እንደሚያዳብር ተመላክቷል። በአማራ ክልል ራያ ቆቦ ወረዳ በሚገኘው የሮቢት ሁለተኛ ደረጃና መሰናዶ ትምህርት ቤት 19 የተናጠልና የጅምላ መቃብሮች መገኘታቸው ተገለጸ። በወረዳው 129 ትምህርት ቤቶች ዘረፋና ውድመት እንደደረሰባቸው የትምህርት ሚኒስቴር መረጃ ያመለክታል። የራያ ቆቦ ወረዳ ትምህርት ጽፈት ቤት ኃላፊ አቶ መንገሻ በላይ ነጋ እንደገለጹት በሮቢት ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ከተገኙት 19 መቃብሮች 3ቱ በእያንዳንዳቸው እስከ 30 ሰዎች የተቀበሩባቸው የጅምላ መቃብሮች ናቸው። ወራሪ ቡድን የወረዳውን ትምህርት ጽፈት ቤትና በወረዳው የሚገኙ 7 ሁለተኛ ደረጃ ትምህርት ቤቶችን ጨምሮ 129 ትምህርት ቤቶችን በመወረር ዘረፋ መፈጸሙና ንብረቶችን ማውደሙን ተናግሯል። የሽብር ቡድኑ ከዘረፋቸውና ካወደማቸው ንብረቶችና ቁሳቁሶች መካከለም የቤተ ሙከራ ቁሳቁስ፣ ኮምፒውተሮች፣ ፕላዝማዎች፣ የተማሪ ሰነዶችና ሌሎችም የትምህርት ቤቱ ንብረቶች ይገኙበታል ብለዋል። የሮቢት ሁለተኛ ደረጃ ትምህርት ቤት የጥበቃ ሰራተኞች አቶ ይመር አየለና ዝናቡ ሰማው ወራሪ ቡድን ትምህርት ቤቱን የመቃብር ስፍራ እንዳደረገው ገልጿል። የሮቢት ሁለተኛ ደረጃ ትምህርት ቤት ባለፈው ዓመት መጨረሻ ከ1800 በላይ ተማሪዎችን ተቀብሎ ያስተምር እንደነበር መግለጹን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በአሸባሪው ህወሓት የወደሙ ተቋማትን መልሶ የመገንባት ስራ የሁሉም ኢትዮጵያውያን ኃላፊነት መሆኑን የሃይማኖት አባቶች ገለጹ። የሃይማኖት አባቶች ይህንን ያሉት በአሸባሪው የህወሓት ቡድን ከፍተኛ ውድመት የደረሰበትን የደሴን ሆስፒታል በጎበኙበት ወቅት አሸባሪው የህወሓት ቡድን ከሰው ልጅ የማይጠበቅ እጅግ ጭካኔ የተሞላ ግፍ መፈጸሙን ተናግረዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቦረና የጉጂና የሊበን ዞኖች ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ዜና ማርቆስ አሸባሪ ቡድኑ በሰው ልጆችና ንብረት ላይ እጅግ አሳዛኝ ግፍ መፈጸሙን ተናግረዋል። በደሴ ሆስፒታል ያየነው እነዚህ ህገወጥ ወራሪ ኃይል የምንላቸው የፈጸሙት ግፍ ከአንድ ፍጡር የማይጠበቅ አይደለም። ከሰው ሰውነት ቀርቶ እንስሳትና አራዊቶች እንኳን አንድ ነገር ሲያጠፉት የማይጠቅመውን እነሱ የማይመገቡትን የማይበሉትን መንገዳቸው እንዲለቅላቸው ለዝውውር እንዲመቻቸው የሚያደርጉት እንጂ የትኛውም እንስሳ የትኛውም አራዊት ይህን አይሰራም። በእርግጥ ሙሉ ጤና አላቸው። እነዚህ ኢትዮጵያውያን ዜጎች ናቸው። ለሰው ልጆች ያስባሉ። እድል ቢያገኙ አይደለም አገሪን መምራት እንዱ ቀበሌ መምራት አይደለም ለአንድ ቤተሰብ እንኳን ልጅ ወልዶ ያሳድጋሉ ለማለት የሚያሰጋ ነው። በኢትዮጵያ እስልምና ጠቅላይ ምክር ቤት የሰላምና ልማት ዘርፍ ኃላፊ ሼህ መሐመድ ሲራጅ በደሴ ሆስፒታል በደረሰው ውድመት እጅግ ማዘናቸውን ገልጸዋል። የህዝብ መገልገያ ተቋማትን ማውደም ከሰው ልጆች የማይጠበቅና ሊፈጸም የማይገባ አስነዋሪ ተግባር መሆኑን ነው የገለጹት። እኔ መጥቼ በማይ ጊዜ
ያየሁት አሁን ያየን ያለ ነው በጣም ያሳዝነው ለምንድን ነው አንድ ሰው እንንጃ ራሱም የሚጠቀምበትም ሌላም የሚጠቀምበትን እንደዚህ ባዶ ማድረግ ይሄ የሰው ኢንሳንያ የሚባል ይሄ ሰውአዊ የሆነ ፍጡር የሚሰራው ስራ አይደለም ያየን ያለ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ በበኩላቸው አሸባሪ ቡድኑ ለሰው ልጅ የማያስብ መሆኑን በፈጸመው ግፍና ውድመት እንዳሳየ ጠቁመዋል። የተመለከትናቸው ነገሮች በእጅጉ የሚያሳዝኑ ናቸው። ከውጪ ስንመለከት እዚህ ሆስፒታል ሰላም ነው ነበር ያልነው ውስጡን ሳናይ ማለት ነው። ከገባን በኋላ ደግሞ እዚህ ቦታ ሆነን የደረሰውን ነገር ስንመለከት እጅግ በጣም አዝነናል። የሃይማኖት አባቶቹ ባስተላለፉት መልእክትም የወደሙትን ተቋማት መልሶ የመገንባት ስራ የሁሉም ኢትዮጵያውያን ኃላፊነት መሆን እንዳለበት ጥሪ አቅርበዋል። በመሆኑም ሁሉም ዜጋ ዛሬ ነገ ሳይል ካለው በመዋጣት የመልሶ ማቋቋሙን ስራ መደገፍ እንዳለበት ገልጸው የኢትዮጵያ ህዝብ በመተባበር የተሻለ ነገን እንደሚገነባ ያላቸውን እምነት ተናግረዋል። የሆስፒታሉ ሰራተኞች የፈረሰውን በማጽዳት ተቋሙ በከፊል አገልግሎት እንዲጀምር በማድረጋቸውም አድናቆታቸውን ገልጸዋል። መልሶ ለመገንባት እያንዳንዳችንላችንም እንደ ቁርስ ያለው ከቁርሱ ምሳ ያለው ከምሳው ቢቻል ደግሞ ጤና ካለና ራስን ህይወቱን የማያቃውስበት ከሆነ ቁርስ የሚባለው ወይ ምሳ የሚባለው ቀርቶ በራስ ብቻ ሆስፒታሉ ባጭር ጊዜ ባስተካክል ሊታደስ ወይ ደግሞ ሙሉ በሙሉ ሊጠገን የሚገባ ነው። ምክንያቱም ከቆላም ከደጋም ይበልጥም ብርሃማ ቦታ በመሆንበት ሰዓት በብዙ ካንሰር የሚጎዱ ብዙ ወገኖቻችን ስላሉ ዛሬ ነገ የተነጎዳ ሳንል ባስተካክል ካለን አቅም ሁሉ አማጣን ሁላችን ሰርተን ሆስፒታሉን ለቀድሞ ክብሩ ልንመልሰው ይገባል ላለሁኝ። ያየነውን የፈረሰውን እንገነባዋለን የፈረሰውን እንሰራዋለን። መስራት መገንባት ማስገኘት የማንችለው ግን ያጣናቸው ወንድሞቻችን እህቶቻችን እናቶቻችን አባቶቻችን መመለስ አንችልም። ኢትዮጵያ ህዝብ ትልቅ ሀብት አግኝተናል። አሁን አንድነት አግኝተናል። አንድነታችንን አሁንም ቢሆን በአንድነት ማልማት እንችላለን። በአንድነት ማደግ እንችላለን። በአንድነት የጠፉ ንብረቶችን መመለስ ማስገኘት እንችላለን ማለት ነው። የሆስፒታሉ አገልግሎት ራሳችሁ አጽድታችሁ ገብታችሁ ስራ እንዲቀጥል ማለት ማድረጋችሁ በራሱ ህይወት እንዲቀጥል መፍቀዳችሁን ያሳያል። ስለዚህ በዋናነት ህይወት ይቀጥላል። ከዚህ የባሰ ነገር ይሆን ነበር እግዚአብሔር ጣልቃ ስለገባ በዚህ ደረጃ ቆሟል። ይህንን የወደመውን ምናልባት ስንት ጥፍ ባማረና በተሻለ ሁኔታ ገነባዋል። ዘገባውን ይላከልን ኢዚያ ነው። የተለያዩ ድርጅቶችና ተቋማት በአፋር ክልል ለተፈናቀሉ ወገኖች ከ14 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን የክልሉ መንግስት አስታወቀ። የክልሉ መገናኛ ብዙሃን ዘገባ እንደሚያመለክተው የሀገር መከላከያ ሰራዊት ጭላሎ ፉድ ኮምፕሌክስ፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ መቱ ዩኒቨርሲቲ፣ የአርሲ ዩኒቨርሲቲ 800 ሺህ ብር እንዲሁም የጋፋት የጥበቃና የሰው ኃይል አገልግሎትና የቤንሻንጉል ጉምዝ ክልል አማራ ልማት ማህበር የገንዘብና አይነት ድጋፍ ለክልሉ አስረክቧል። ከዋል ድጋፉን ካደረጉት ድርጅቶችና የተቋማቶቹ መካከል የሀገር መከላከያ ሰራዊት፣ የጭላሎ ፉድ ኮምፕሌክስና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወኪሎች እንደገለጹት ኢትዮጵያን ለማፍረስ ሙከራ ያደረገውን አሸባሪ ጁንታን አሳፍራችሁ ድል ያደረጋችሁ በመሆናችሁ ምስጋናችን የላቀ ነው፣ ድጋፋችንም ይቀጥላል ብለዋል። ይሄን ይዘንስ በመጣበት ሰዓት በጣም ትልቅ ደስታ ይሰማናል። እና ይሄ ተሳትፏችሁ ይሄ ኃይላችሁ ጠንክሮ ለወደፊትም ኢትዮጵያን እንደ ኢትዮጵያ እንድትቀጥል የሚያደርግ ስለሆነ በጣም ምስጋናችን ላቅ ያለ ነው።
ይቀጥል ነው ምንለው የክልሉ ሩሰ መስተዳደር አቶ አወል አርባ በበኩላቸው ጁንታው ከኢትዮጵያ ህዝብ ብቻ ሳይሆን የተጣለው ከፈጣሪ ጋር ነውም ሲሉ ተናግሯል በመጨረሻም ሩሰ መስተዳደሩ አቶ አወል አርባ ጁንታው ከኢትዮጵያ ህዝብ ብቻም ሳይሆን የተጣለው ከፈጣሪም ነው ተስፋ ይቆረጠ በመሆኑ ጉዳታችሁ ነው በማለት ላደረጋችሁልን ድጋፍ በክልሉ ህዝብና መንግስት ስም እናመሰግናለን ሲሉም ገልጸዋል ጁንታ ማለት ነው አንዳንዶች ሲገልጹ በቃ ሰው አይደለም ሸይጣን ሃይማኖት አለባይ ሆነ ፍጡር ነው አለ ለምን አለ በስተ ክርስቲያኒን አይመረው መስጂዱን አይመረው ቁርአኒን አይመረው መጽሐፍ ቅዱስም አይመረው ሃይማኖት አለባይ ሆነ ፍጡር ነው ሃይማኖት አለባይ ማለት ምን ማለት ነው በዚህ ምድር ላይ ሸይጣን ሸይጣን የሆነው ሸይጣን በሸይጣንነቱ የከተለው ነው ተስፋ በመቆረጡ ነው ከፈጣሪ ምህረት ከፈጣሪ ዝነ ተስፋ በመቆረጡ ነው ያየናን እነዚህ ሰዎች ከኛ ጋር አይደለም ቁርአን መስጂድ ቤተክርስቲያን ከፈጣሪ ጋር ነው ጥላቻው ከፈጣሪ ጋር ጦርነቱ ከፈጣሪ አሁን ከኛ አልፈዋል ከኢትዮጵያ ዘብ አልፈዋል ጦርነቱ ከፈጣሪ ጋር ነው የጀመረው ይሄ ደግሞ መጨረሻው ማለት ነው እንደዚህ አይነት ዓለም ላይ የብዙ አምባገነኖች መጨረሻ የሚያሳየው ደግሞ ማለት ነው ማጥፊያቸው ነው በቃ ሲኦል ነው መግቢያቸው ዘገባው የአፋር መገናኛ ብዙሃን ድርጅት ነው በሆሳዕና ከተማ ትላንት ታህሳስ 21 ሌሊት በተከሰተ የእሳት አደጋ ከ10 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን ፖሊስ አስታወቀ። በከተማዋ አስተዳደር ፖሊስ መምሪያ የህዝብ ግንኙነት ማስተባበሪያ ዋና ኢንስፔክተር ካሳል ኢሊሶ የእሳት አደጋው የደረሰው በከተማው ሊቻምባ መንደር አንድ በተለምዶ ታይዋን ሰፈር ተብሎ በሚጠራው አካባቢ ትላንት ሌሊት 5 ሰዓት ተኩል አካባቢ እንደሆነ ተናግረዋል። በአደጋው 10 የልብስ ስፌት አገልግሎት መስጫ ክፍሎች አልባሳትና የልብስ መስፊያ ማሽኖች ሙሉ ለሙሉ ወደማቸውን ተቆመዋል። የእሳት ቃጠሎ ወደ ሌሎች ቤቶች እንዳይዛመትና የከፋ ችግር እንዳያስከትል ህብረተሰቡና የጸጥታ አካላት ባደረጉት የተቀናጀ ርብርብ መቆጣጠር መቻሉን ተናግረዋል። አደጋው በሰው ህይወት ላይ ያደረሰው ጉዳት እንደሌለ ያመለከቱት ዋና ኢንስፔክተር ካሳ የወደመ ንብረትም ከ10 ሚሊዮን ብር በላይ እንደሚገመትም አስተውቀዋል። የእሳት አደጋው መንስኤ ለጊዜው ባይታወቅም ፖሊስ ጉዳዩን አስመልክቶ ምርመራ እያደረገ መሆኑን ገልጸዋል። ዲያስፖራው አሸባሪው ህወሓት በአማራና አፋር ክልሎች በፈጸመው ወረራ የተፈናቀሉ ወገኖችና የተጎዱ አካባቢዎችን ከታህሳስ 25 ቀን እስከ ታህሳስ 27 ቀን 2014 ዓ.ም እንደሚጎበኝ የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ እንደሚመጡ ባቀረቡት ጥሪት መሰረት በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት በመግባት ላይ ናቸው። መንግስት ለዲያስፖራ ማህበረሰብ አባላት ከታህሳስ 20 እስከ ጥር 15 ስከን 2014 ዓ.ም የሚቆይ የተለያዩ መርሃ ግብሮችን አዘጋጅቷል። በዚሁ መሰረት ዲያስፖራው አሸባሪው ህወሓት በአማራና በአፋር ክልሎች የተፈናቀሉ ወገኖች የተጎዱ አካባቢዎችን ከታህሳስ 25 ቀን እስከ ታህሳስ 27 ቀን 2014 ዓ.ም እንደሚጎበኝ የኢትዮጵያ ዲያስፖራ ኤጀንሲ ለኢዚያ በላከው መግለጫ አስታውቋል። በሁለቱ ክልሎች የሽብር ቡድኑ ውድመትና ዝርፊያ የፈጸመባቸውን የተለያዩ ተቋማት እንደሚመለከቱም ተገልጿል። ከጉብኝቱ በተጨማሪ ዲያስፖራው በመልሶ ማቋቋምና በድህረ ግጭት የሚኖረውን ሚና አስመልክቶ የተዘጋጀ የጋራ የመከከር መድረክ እንደሚካሄድም ተጠቁሟል። የዲያስፖራው ጉብኝት መርሃ ግብር የኢትዮጵያ ዲያስፖራ ኤጀንሲ ከአማራና አፋር ክልሎች ጋር በመተባበር ያዘጋጁት ነው። የስልጣታ መርሃ ግብሩ የኪነ ጥበብ፣ የዲያስፖራ ፎረም፣ የስፖርት ክዋኔዎች፣ የአረንጓዴ አሻራና ገናን በላሊበላ ጥምቀትን በጎንደር የኢንቨስትመንት ፎረምና ዲያስፖራው እንደ ወላጅ ለዲያስፖራው ከተዘጋጁት መርሃ ግብሮች መካከል ይጠቀሳሉ። ጠቅላይ ሚኒስትር አብይ አህመድ የአንድ ሚሊየን የዲያስፖራ ሀገር ቤት ጉዞ ጥሪ ተቀብለው ለመጡ ዲያስፖራዎች የእንኳን ደህና መጣችሁ የመክፈቻ ስነ ስርዓት ከትላንት በስቲያ በወዳጅነት አደባባይ መካሄዱ የሚታወስ ነው። በመርሃ ግብሩ አማካኝነት ዲያስፖራ የተለያዩ መረጃዎችና አገልግሎቶችን የሚያገኝበት ማዕከል ወደ ስራ የገባ ሲሆን የኢትዮጵያን ይግዙ በሚል መሪ ሀሳብ ለዲያስፖራ የተዘጋጁ አውደ ርዕዮችና ባዛሮችም ለጉብኝት ክፍት ሆኗል ሲል የዘገበው ኢዚያ ነው። የኢትዮጵያ ቆይታችን የበቃ ዘመቻውን የበለጠ ለማቀጣጠል የሚረዳን ነው ሲሉ ኢዚያ ያነጋገራቸው ዲያስፖራዎች ገለጹ። አቶ ደረጀ ደስታ በእንግሊዝ ለንደን ከ30 ዓመታት በላይ ኖረዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ተቀብለው በኢትዮጵያ ተገኝተዋል። ባለፉት አመታት የነበረው ፍርሃት የሀገሪን መሬት እንዳረግጥ አርጎኝ ቆይቷል ያሉት አቶ ደረጀ ሀገሪን በማይቴ ዳግም የተወለድኩኝ ያህል ተሰምቶኛል ሲሉ ነው የገለጹት። በኢትዮጵያ የተጀመሩ የልማት ስራዎችን ተዘዋውረው እየጎበኙ መሆኑን ኢትዮጵያ ሰላማዊና የድገት ጉዞ ላይ መሆኗን መመልከታቸውን ተናግረዋል። የበቃ ኖሞር እንቅስቃሴን የበለጠ ለመግፋት ተጨማሪ አቅም የሚሆንና የሚያኮራ ነገር አይተናል፣ በቀጣይም ትግላችንን እንቀጥላለን ብለዋል። ምዕራባውያን የኢትዮጵያን ዑነታ እየካዱ ሰላም የለም ቢሉም 1 ሚሊዮን ዲያስፖራ መምጣቱ ዑነታውን ለዓለም ያሳያል ነው ያሉት። ኡነተኛውን የተካሄደው ነገር ድና ያረጉ በውሸት ነው የሚሄዱትና ይሄንን ዲፊውዝ ማድረግ መቻል አለብን። አድርገናልም አሁንም እዚ መተን ያየነው ነገር በሙሉ በጣም የሚያኮራና ለዛ ትግል ሞር የሚያነሳሳ ነው። እነሱ እንደሚሉት አዲስ አበባ በሽብርተኛዎች ወይም ተከባለች ሰላም አይደለችም ዜጎቻችን ውጡ ይያሉ ሲያሰሩ የነበሩት ሶስት ወር ይሆናል። ይሄ ውሸት እንደሆነ ይሄ ዳስፖራ 1 ሚሊዮን ዳስፖራ እዚህ መምጣቱ በገሃድ ለዓለም ያሳየ ነው። አዲስ አበባ ሰላም መሆኗን ህዝቡ ሰርቶ እንደሚኖር በአካል መተው የሚያዩ ነጮችም ምስክር መሆን የሚችሉበት ሁኔታ መፈጠሩን ጠቅሰው እኛም ትግሉን እንድንቀጥል የሚያደርገን ነው ብለዋል። ከአሜሪካ ኢንዲያና ስቴት የመጡት አቶ ሞገስ አባተ በበኩላቸው ወደ ሀገር ቤት ያልመጡት ኢትዮጵያውያን በቂ መረጃ ላይኖራቸው ስለሚችል ይህንን በማስረዳት በሀገራቸው ጉዳይ ተሳታፊ እንዲሆኑ የድርሻቸውን እንደሚወጡ ተናግረዋል። በመረጃ ጥረትም ብዙ ኢንፎርሜሽን አይኖረውም። ከዛ ውጪ ደግሞ እያንዳንዱ ሰው እንዴ የተገናኘና አገሩን እንዴ እቺ ሀገር ምንድነው የገጠማት ፈተና እንዴት ትወጣለች ቢለውን በሚናገኘው አጋጣሚ ሁሉ እንዋያለን፣ እንከሰከሳለን፣ እናስተምራለን። ዲያስፖራው ያሳየውን አንድነትና ህብረት እንዲሁም መነቃቃት መንግስት ሊጠቀምበት ይገባል ያሉት ደግሞ አቶ ዮናስ ሳቀታ ናቸው። የተካሄደ ያለውን መንፈሳዊ ህብረት በተለይ መንግስት በጥሩ ሁኔታ ከተጠቀመበት ለብዙ ልማቶች ሊያዘጋጀው ይችላልና አሁን ምን በመንግስት እጅ ላይ ወደቀ ነው ይመስለኝ። ሰው ህብረቱና አንድነቱን አሳይቷል። መንግስት ደግሞ ይሄን ነገር በአግባቡ ሊጠቀምበት ይገባል። በአዲስ አበባ ከተማ 4 ኪሎ አካባቢ የተገነባው ዘመናዊ ቤተ መጻሕፍት ነገ ይመረቃል። በአዲስ አበባ 4 ኪሎ በዘመናዊ መልኩ የተገነባው ቤተ መጻሕፍት የማንበብ ባህልን ለማዳበር ትልቅ አስተዋጽኦ እንደሚኖረው ተመላክቷል። ቤተ መጻሕፍቱ በነገ ዕለት ከፍተኛ የመንግስት የሥራ ኃላፊዎች በተገኙበት የሚመረቅ ይሆናል ተብሏል። ለነጻነታችን የሚዋደቀውን መከላከያ ሰራዊትም ሆነ ወገኖቻችንን በደምጦት ምክንያት ከመሞት እንታደጋቸው የሚል ጥሪ ቀረበ። ጥሪው የቀረበው በበጎ ፈቃደኛ ወጣት መንሱር አስተባባሪነት ከወዳጆቹና ጓደኞቹ በጎ ምላሽ በተደረገ የደም ልገሳ መርሃ ግብር ነው። በደም ልገሳ መርሃ ግብሩ ያነጋገርናቸው ደም ለጋሾች እንደገለጹት ለኛ ሲል የተዋደቀው መከላከያ ሰራዊትም ሆነ መትረፍ እየቻለ በደም ጥረት የሚሞት አንድም ወገን መኖር የለበትም ብለዋል። ከዚህ በፊት እኔም በጣም ወደውን ሰው በዚህ በደም ጥረት ምክንያት ያጣሁት ሰው አለና ያው ማንኛውም ሰው ደም መለገስ ባንቺ ደም ሌላ ሰው ሲድን ማየት ራሱ ከደስታም በላይ ነው። ስለዚህ ያ ነገር እኔ በዛ ሰው ደም ማጣት ምክንያት ሞደውን ሰው ስላጣውኝ በጣም ተሰለሚለኝ አሁን ማንኛውም ሰው በዚህ በደም ጦት ምክንያት ማንኛውም ሰው ህይወት ማለፍ የለበትም። ስለዚህ ባንዱ ምሪንዳ ልትጠቂው የምትችይን ደም አንድ የመከላከያ ሰራዊት ወይም ደግሞ ሌላ ሰው ሲድንበት ስታይ ከዚህ በላይ የሚያረካ ወይም የሚያስደስት ነገር ይኖራል ብዬ አላስብም። የመጀመሪያህ ነው? አሁን አራተኛ መከላከያ ለኛ እየሞተና ለኛ እየተጋደለ ነው ያለው። እኔ ደግሞ ያቅሜን ያው ህጂ መዋጋት ባልችል እዚህ ደሜን በመለገስ የድርሻዬን አስተዋጽኦ ለማድረግ ነው። ከዚህ በፊት 8 ይለግሻለሁ። የመላውን ኢትዮጵያውያንን ርብርብ የሚጠይቀው በዚህ ወቅት ሰው በሚችለው የበኩሉን ማበርከት አለበት በሚል ሳቤ መሰረት ነው። ቢያንስም በኔ በኩል 500 ሰው
جم ملقى سالبت يميلك إرجي مرها قبرون يجمر كوت سيل يهصابو بالبيت وطقات منصور ليسات قلزوال ني براسن بيزنس نو مسارو በተጨማሪም ደግሞ ሶሻል ሚዲያን በፌስቡክና በቲክቶክ በጣም ትልቅ ተከታታዮች ስላሉኝ ይሄንን ሶሻል ሚዲያ ለበጎ ነገር በመጠቀምና የሚያደንቁኝ ሰዎች ለወገናቸው ለሀገራቸው ለተጎዱ ሰዎች ደም ልገሳ እንዲያደርጉ በማስተባበርና የሚያስፈልገውንም ኮስቶችን በማውጣት አስተባብሬ እየሰራው ነው ያለሁት በየሶስት ወሩ ይሄንን የደም ልገሳ መርሃ ግብር ለማስቀጠልም እቅድ እንዳለው አክሏል ትላንትና ነው የጀመረው ለሁለት ቀን ነው ያደረግነው እንግዲህ ከዚህ በኋላ በየሶስት ወሩ ይሄንን ፕሮግራም እያደረግን ቢያንስ የሰውን ህይወት ምናድንበትን ስራን ሰራለን ማለት ነው ቀይ መስቀል ይሄንን ነገር ሰብስቦ ለሚመለከተው አካል ነው የሚያቀርበው ለመከላከያ ሰራዊትም ለተጎዱ ሰዎችም ለሁሉም ነው የሚሆነው ይሄንን በማቀናጀት በተለይ ባለ ሀብቶቻችን ትላንትና ከ200 ሰው በላይ ሰጥቷል ዛሬ እንደዛው ቢያንስ 500 ሰው እንኳን እኔ ምክንያት ሁኜ ለ500 ሰው ደም አስተጠጥ ከቻልኩኝ የ500 ሰው ህይወት አድኛለሁ ማለት ነው በዛ ነው ካልኩሌት ማረገው እኔ አንድ ሰው ደም ስሰጥ 3 ሰው ህይወት ይድናል ሁሉም ኢትዮጵያዊ ደም በመለገስ የወገኑን ህይወት በቀላሉ ማትረፍ እንደሚችል ተገንዝቦ እንዲህ አይነቱን በጎ ተግባር የህይወቱ አንድ አካል ሊያደርገው ይገባል ሲሉ ጥሪ አቅርበዋል ደም ባንክ በየጊዜው በሩን ከፍቶ ይጠብቃል ደም እጥረት ስላለ ማለት ነው ስለዚህ ሁላችንም እንደ ባህል ያደረግነው በቃ ታይዘን ዛሬ ደም ልንለግስ በሚል እየመጣን ደም ልንለግስ ነገ ደም መልሶ ለራሳችን ሊሆን ይችላል ያው ይሄ የማይጎዳን ነገር ከሆነ ለሌላ ሰው ህይወት ደሞ የሚጠቅም ከሆነ ይሄን ነገር ብናረገው በጣም ደስተኛና እርካታ እናገኛለን ነው ያስባለሁ በእነሱ ደም ሌላ ሰው ሲድን ማየት ከዚህ በላይ የሚያስደስት ወይም ደሞ ከዚህ በላይ የበለጠ ስጦታ ይኖራል ብየም አላስብም ስለዚህ ደማችሁን ሰጣችሁ ወገኖቻችሁን አድኑ ይያም ደሙ ለኛም ሊሆን ይችላል አናቀም ግን እንደለግሰው ለኔ በሚል ስሜት ነው ለመከላከያም ሊሆን ይችላል ለተጎዱም ለርጉዝ ሴቶች ለሚወልዱም ሰዓት ፖሊስ አለ ለሚፈሳቸውም ሊሆን ይችላል ደሙ በቃ ለወገናችን ሆነም ቀረ ለሚያስፈልገው ሰው ይሰጣል በአጠቃላይ ደም መተን ለግስ ነው ማለት ዘገባው የባልደረባችን መልእክታ ዮሐንስ ነው ክብራትና ክብራን ተመልካቾቻችን አዲስ አበባ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥን ዋናው ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ነበሩ። ባልደረባዬ ሰርካለም ቦጋለና እኔም ይድነቃቸው ተሾመ በመልክት ቋንቋ ዳዊት ጎሴ አብሮን ቆይታ አድርገዋል ስለተከታተላችሁን ከልብ ነው የምናመሰግነው ጥሩ ጊዜ ከሳት ጋር ሰላም።